ህጋዊ መንገድ እንዲከተሉ ተደጋጋሚ የሰላም ጥሪዎችን ሲያደርግ ቆይቷል ይህ ዜና ከታወጀ በትክክል ትናንት አንድ ዓመት ሞልቶታል በአብይ አህመድ ሰብሳቢነት እንደ ጌዲዮን ጢሞቴዎስ እንደ ብርሃኑ ነጋ እንደ በለጠ ሞላ እንደ መላኩ አለበል እንደ ለገሰት ሁሉ ያሉ የብልጽግና ሹሞች ተሰባስበው አማራን በአስቸኳይ አዋጅ የሚል መፈክር ያወጡት ሐምሌ 28 2015 ዓ ምት ነበር ይህ ወቅት የብልጽግናው መንግሥት ከታጣቂው የአማራ ፋኖ ጋር ብቻ ሳይሆን ከሕዝብ ጋር ለመፋለም የቆረጠበትና ያወጀበትም ነበር ምንም እንኳን እሱ ጽንፈኛውና ዘራፊው እያለ የሚጠራውን ፋኖ ለመዋጋት ይህንን አዋጅ ያወጀ መሆኑን ቢገልጽም የፈጸመው ግን የሚታወቅበትን ነው አሳውን ለመያዝ ባህሩን ማድረቅ የሚል መርህ ያላቸው ገዢዎች ከአራስ ሕፃን እስከ ነፍሰ ጡርናት ከቆሎ ተማሪ እስከ ዩኒቨርሲቲ ፕሮፌሰር ለደቦርሻ እርሻ ከተሰማራ አርሶ አደር ለቅዳሴ እስከወጣ ምእመን በቤት ውስጥ ከምትኖር ወይዘሮ የአእምሮ ህመም ለጎዳና ኑሮ እስከዳረጋት ህመምተኛ ድረስ ለመግደል ተገልግለውበታል ይህም ሲያድግፋኖ ይሆናል እያሉ በራስ ሕፃን ግንባር ላይ ክላሽ መደገናቸውም ሆነ በትምህርት ቤት ውስጥ የተሰባሰቡ መምህራንና ተማሪዎችን መግደላቸው በዓለም አቀፍ መገናኛ ብዙሃንና የመብት ድርጅቶች የዘገቡት በዚሁ በአንድ ዓመት ውስጥ ነው አገዛዙ ለዚህ ተግባሩ እጁ ላይ ያለውን እሳት ሁሉ ተኩሷል አጥቅቶ ከሚሮጥ የሽምቅ ተዋቂ ጋር ለሚያደርገው ፍልሚያ ድሮን ተገልግሏል ወታደራዊ እንቅስቃሴው ምሽግ ይዞ በመዋጋት ሳይሆን የደፈጣ ውጊያ በማድረግ የሚገለጽ ከሆነው ፋኖ ጋር ሚሳኤልና የውጊያ አውሮፕላን አሰማርቶ ሲታኮስ የነበረበት የባለፈው አንድ ዓመት ወታደራዊ ስራዎችን በማያውቁ የሩቅ ተመልካቾች ሳይቀር ውትድርናና ወታደራዊ ሳይንስ የማይገባው በሚል ትዝብት ላይ የጣለውን ዓመትም ያሳለፈበት ነው የፋኑ ኃይሎችም ከመንግሥት ጋር ግንኙነት አላቸው ያሏቸውን ሲቪል ሰዎች በጭካኔ መግደላቸውን አንበርክከው ማስኬዳቸውን መምህራንና የዩኒቨርሲቲ ፕሬዚዳንትን ሳይቀራፍ ነው መውሰዳቸውን መገናኛ ብዙሃን ያስነበቡን ባለፉት አስራሁለት ወራት ነው በዚህ ዝግጅት የምንመለከተው ባለፈው አንድ ዓመት የአማራ ፖለቲካ ምን አሳየ የሚለውን ጉዳይ ነው እነዚህ ሁለት ወራት ምን ገለጡ ምን ሳጋለጡ ምን ሳረጋገጡ ከሚለው በተጨማሪ እነዚያ የአማራን ህዝብ ከሌላው ለማባላት ተግተው ሲሰሩ የነበሩ አብይንና መደመርን ለመደገፍ ከባህር ዳር እስከ ደብረታቦር የሚደርስ ሰንደቅ ዓላማ ይዘው ይሰለፉ የነበሩ የአማራ ህዝብ ከኦሮሞና ከትግራይ ከቅማንትና ከጉምዝ ጋር ካልተዋጋልን ይሉ የነበሩ የዋሽንግተን ዲሲ ጎዳናን የሚያደምቁ የፖለቲካ ዳንኪረኞች ዛሬ የተገቡ ብለንም እንጠይቃለን በእርግጥ የአማራ ፖለቲካ ኃይል ለአማራ ህዝብም ሆነ ለኢትዮጵያ እዳ ነው ወይስ ጸጋ ብለንም እናነሳለን ለዚህም እንዲሆነን በትጥቁጊያ ላይ ያሉ አመራሮችን የአማራ ክልል የፖለቲካ ኃይሎችን የሚረዱ ወገኖችን የመንግስት ወታደራዊ አመራሮችንና መሰል ሰዎችን አነጋግረናል አብራችሁን ቆዩ የዛሬ ዓመት በዚህ ዕለት መንግሥት ወታደራዊ ዘመቻ በአማራ ክልል ብቻ ሳይሆን አማራ በተገኘበት ቦታ ሁሉ ብሎ ሲያውጅ የፋኖ ታጣቂ ኃይሎች አገዛዙን አይቋቋሙትም የሚለውን ፕሮፓጋንዳ ብዙዎች አራግበውት ነበር በናይሮቢም በአዲስ አበባም በአሜሪካም በአውሮፓም የሚኖሩ አንዳንድ የብልጽግና ነን የሚሉ በተግባር ግን ለአገዛዙ ሂሳዊ ድጋፍ ማድረግ ይሻላል ብለው ያመኑ ኃይሎችም ሳይቀሩ ለተለያዩ ዲፕሎማቶች ይህንኑ እየዞሩ ሲናገሩ ነበር ሆኖም ታጣቂ ኃይሉ አንድ ዓመት ተዋግቶም በመንግሥት የማይሸነፍና የማይጠፋ ኃይል ሆኖ በመከሰት መንግስትን ብቻ ሳይሆን ለነጩም ለጥቁሩም እየዞሩ ሲናገሩ የነበሩትንም ግራ በሚያጋባ መልኩ መክቷል ከዞን በታች ያለውን መዋቅሩን መንግሥት እንዳይደርስበት ግብር እንዳይሰበስብበት እንዳይቆጣጠረውና እንዳያዘው አድርገውታል ሌላው ቀርቶ የራሱን አመራሮች ጭምር መከላከልና ማዳን የማይችልበት የፈራረሰ ብልጽግና ይሉት ኃይል ምናልባት በአማራ ክልል ህዝብ ውስጥ በድጋሚ ቦታ ሊኖረው እንዳይችል የሚያደርግ አኳኋን የተበተነ እንደሆነ አድርገውታል ሲልም አንድ አስተያየት ሰጪ ሐሳቡን ያጋራል የፋኑ ኃይሎች ይህንን ሁሉ ያደረጉት ደግሞ በይፋ የታወቀና ከውጭ የሚደረግላቸው የመሳሪያም የተተኳሽን ምንጭ በሌለበት ሁኔታ ነው አምና በዚህ ሰሞን ኋላ ቀር መሳሪያዎችን በማንገት የተጀመረው ጸረ መንግስት ትግል ዘንድሮ ሞርታር ዶሽቃ ስናይፐርና መሰል መካከለኛና ከባድ የቡድንና የነፍስ ወከፍ መሳሪያዎች የታጠቅንበትን ሁኔታ ፈጥሯል የሚል አንድ የፋኑ አመራር አባል ደግሞ ወታደራዊ ልምድ የካበተበትና በርከት ያሉ የጦር መሪዎችን ያፈራንበት ዓመት ነበር ይለዋል ይህ አንድ ዓመት ያሳየው ነገርም ታጣቂ ኃይሉ ህዝብን የመረጃውና የስንቁ ምንጭ የመከላከያውና የመደበቂያው ጋሻ አድርጎ መክረሙንና ህዝቡም ይህንን ኃይል ለመንግሥት አሳልፎ ከመስጠትና ከመወጋት ይልቅ አስጠግቶና አብልቶ አጠጥቶ እየደገፈው መክረሙን ነው መንግስት ደጋግሞ በፕሮፓጋንዳ ልሳናቱና መከላከያው እንዳስከሬን የአበባ ጉንጉን ባስቀመጠላቸው ቅጥር አክቲቪስቶቹ በኩል ደጋግሞ ያስነግር የነበረው የፋኑ ኃይሎች ዘራፊ ናቸው የሚለውን እንደነበር አይዘነጋም ሆኖም ታጣቂዎቹ በሚቆጣጠሯቸውና በሚንቀሳቀሱባቸው አካባቢዎች ባንኮችን ጠብቀው የህዝብን ንብረት በዝናብም በሌሊትም በሙቀትም በቅዝቃዜም ጉዳትና ዝርፊያ እንዳይደርስበት አድነው የከረሙ መሆናቸውን ራሱ ማህበረሰቡ የሚመሰክረው ሆኗል የሚሉ አስተያየት ሰጪዎች እስካሁን በፋኑ ኃይሎች ያስገድሎ መድፈርም ሆነ የሆስፒታሎች መጠቃት ሪፖርት አለመቅረቡንና በእነዚህ ጸረ ሰው ተግባራት በዋናነት ስሙ የሚነሳው መንግስታዊ ታጣቂ ኃይል መሆኑን ያነሳሉ ከሲቪል ግድያም አኳያ ፋኖች ከመንግስት ጋር ሲነጻጸሩ ፍጹም በተራራቅ ቀሀዝ ሊገለጥ የሚችል አነስተኛ ጥፋት ያስመዘገቡ ናቸው ፋኖ በጅምላ ገደለ የሚልም ሆነ እንደ ብልጽግናው አገዛዝ በቅዳሴም በደወረሻም ላይ ያገኘውን ሰብስቦ ገደለ የሚል ሪፖርት አልወጣበትም የፋኖ ኃይሎችን የሚመሩት ኃይሎች በተለይ በቅርብ ጊዜያት ውስጥ ሌሎች ኢትዮጵያውያንን የሚያስቆጣና የሚተነኩስ ፕሮፓጋንዳ ማቆማቸው የአገዛዙን ባህሪና ተግባራትም ከራሱ ከመንግሥት አኳያ ብቻ ተመልክተው ሲናገሩ መሰማታቸው እየበሰሉ መሆናቸውን ያሳያል የሚሉ አንድ አስተያየት ሰጪ ደግሞ በማህበራዊ ሚዲያም ሆነ በዲያስፖራው አካባቢ የሚታየው ደጋፊያቸው ግን እጅግ ያገጠጠ ጥላቻ ያፈጠጠ አላዋቂነት ያለበት በመሆኑ አሁንም ያንኑ ሲያመነዥክ የሚውል ነው ይላሉ አገዛዙን በኢኮኖሚ አዳክመው የአገሪቱን ብሔራዊ ጥቅምና የገበያ ያሉዋላዊነት አሳልፎ በመስጠት ከአይምኤፍ እንዲበደር አድርገውታል የሚለውን የሚያነሱ አንድ ነባር ፖለቲከኛ ደግሞ የፋኑ ኃይሎች በኢኮኖሚ ስርዓቱን ገዝግዘውታል ይላሉ እነዚህ ከውጊያው ጋር በተገናኘ ባለፈው አንድ ዓመት የተረጋገጡ ጠንካራ ጎኖች ናቸው ማለት ይቻላል ይሁን እንጂ አያሌ ችግሮች የሞሉት የአማራን ህዝብ ስቃይም ሆነ የኢትዮጵያን ህዝብ መከራ የሚያበዙ የአገዛዙን የስልጣን ዘመናት ደግሞ የሚያበረክቱ ተግባራትና ሰዎች የተጋለጡበትም አመት ሆኖ አልፏል ይህንን ለመዳሰስ የአማራ ክልል የፖለቲካ ተዋንያንን ነጥለን እንመልከት ብዙዎች እንደሚስማሙት በክልሉ የፖለቲካ እንቅስቃሴ ላይ ጉልህሚና ያላቸው የታጠቀው ፋኖ የታችኛው የመንግስት መዋቅር ባለሀብቱ የከተማውና የሚዲያው ሊሂቅ እንዲሁም ዲያስፖራው ናቸው እነዚህን ኃይሎች በጋራም በተናጠልም እንመልከታቸው አዲስ አበባ ላይ የተቀመጠው አገዛዝ ኋላ ቀርና በህዝቦች መካከል ግጭትን መፍጠር የስልጣን ምንጭ ነው ብሎ የሚያምን አገርን እስክትፈርስ ልንገስ ብሎ የወሰነ የከተማ ፖለቲካና ዘመናዊ አስተሳሰብ የራቀው መሆኑ ብዙም የሚያከራክር አይመስልም ምንም እንኳን የአገሪቱን የፖለቲካ ኃይሎች ሰላማዊ የመታገያ ዘዴዎችን አሟጣ የተጠቀሙ ብቻ ሳይሆን የሞከሩ ባይሆኑም አገዛዙ ግን እጅግ የሚፈራውን ሰላማዊ ትግል እንዳይካሄድ ገና ሰልፍ ልታደርጉ ነበር እያለ ሰዎችን የሚያስር ባለፉት ስድስት ዓመታትም አንድም የተቃውሞ ሰልፍ በአዲስ አበባ እንዲካሄደ ያላደረገ አምባግንን አገዛዝ ነው የሚሉ አንድ የፖለቲካ ተንታኝ ይህንን አገዛዝ አንድ ነፍሳቸውን አስይዘው ለመታገል የቆረጡ ኃይሎችን ማጣጣል ተገቢ አይደለም ይላሉ ይቀጥሉናም በስርዓቱ ላይ የተነሳው ተቃውሞ የተደራጀ ፖለቲካዊ ግብ ያለው ለኢትዮጵያም ሆነ ለምላይ አፍሪካ ቀንድ ጠቃሚ ሆኖ እንዲወጣ የሚያደርግ ተቋሚ ያስፈልገዋል ይላሉ አስተያየት ሰጪው ተቋም ሲሉ አንድ የጋራ ድርጅት ማለታቸው ነው ከዚህ አንጻር ባለፈው አንድ ዓመት የተረጋገጠው ነገር የክልሉ ታጣቂ ኃይሎች አንድ ላይ ለመሆን የተቸገሩ የሐሳብ ጥራትና የጋራ ግብ የሌላቸው ገና ካአሁኑም በሊቀመንበርና በምክትል ሊቀመንበርነት ቦታዎች የሚነታረኩ ልዩነታቸው አግጥጦ የወጣበት አውራጃዊነት ያጠቃቸው መሆናቸውን ይበልጥ የታወቀበት ነበር የሚለውን ሐሳብ የሚስማሙ አንድ አስተያየት ሰጪ የፋኖ ኃይሎች አምና ከነበሩበት ቁመናና ከፍላጎታቸው አንጻር ከተገመገሙ ውጤታማ ናቸው ማለት አይቻልም ይላሉ ህዝቡ መፈናቀል መገደልና መጠቃት መሮት የደገፋቸው የፋኖ ኃይሎች የሐሳብ ጥራት ችግር አለባቸው የሚለውን የሚጋሩ አንድ ለዚህ ዝግጅት ሐሳብ ያዋጡ ፖለቲከኛ ደግሞ ኢሄድሪንም ኢፊድሪንም የሚያጣቅሱ የአማራ ክልልም ጠቅላይ ግዛትም የሚሉ አዲስ አስተሳሰብ እናራምዳለን እያሉ በቀደሙ ነገስታትና መኳንንቶች የሚጠሩ የጦር ክፍሎችን የሚያቋቁሙ ድሮ አፋቂ ናቸው ይላሉ በዚህ ሐሳብ የማይስማማ አንድ የፋኑ አመራር አባል ደግሞ አዲስ አስተሳሰብ ስንል በራሳችን ስንፍናና በትረክት ስህተት ያጣናቸውን እሴቶችና አስተሳሰቦችም ይዞ መቀጠል ነው ይላል ፋኖዎች ባሳለፍ ዓመት በዚህ ዕለት የክልሉ መንግስት መቀመጫ የሆነችውን ባህር ዳርን ጨምሮ ትላልቅ ከተሞችን ተቆጣጥረው የነበረበት ዘንድሮ ግን የወረዳ ከተሞችንም ያልያዙበት አምና በአጭር ጊዜ ውስጥ መንግሥትን ሊጥሉት ነው ብለው በማመን ከጎናቸው ተሰልፎ የነበረው አብዛኛው ሰውም ዘንድሮ ግን አንድም በጦርነቱ መራዘም ተሰላችቶ ሁለትም በፋኖዎች ተስፋ ቆርጦ ድጋፉን የቀነሰበት ነው የሚል ሀሳብ ያላቸው ሌላ አስተያየት ሰጪ ከታጣቂ ኃይል ፍላጎት አንጻር ውጤታማ አማመት ነበር ማለት አይቻልም ሲሉ ይናገራሉ የፋኑን ታጣቂ ኃይል የሚመሩት ኃይሎች መርህ ተከል በሆነ መንገድ የተሳሳተው ልህቅና አመለካከት አርቆ መምራት እየተገባቸው እስከ ብዙ ጥፋት ያመጣው መንጋዊ የሚዲያና የዲያስፖራ ኃይል እንዳሻው እንዳደርጋቸው በራቸውን ክፍት አድርገዋል የሚለውን ሂሲዘን አስተያየቱን የጠየቅ ነው አንድ የፋኖ አመራር አባል በበኩሉ ይህ ችግር መኖሩን ያምንና የአማራ ዲያስፖራ ለሁላችንም እዳ ነው ይላል ጥቂት ዶላሮችንና ሞባይል ስልኮችን ልኮ የራሱ ፋኖ እንዲኖረው የሚፈልግ ጭምር አለ ይልናም የአማራ ፖለቲካ አጀንዳውን ከራሱ አሻግሮ መመልከት የማይችል የመንደር የተሸከመ ልሂቅ የበዛበት ነው ይላል በእርግጥ አብዛኛው የክልሉ ልሂቅ ባለፈው አንድ ዓመት ብቻ ሳይሆን በብልጽግናው ዘመን በጠቅላላ ግልጥልጥ ብሎ ማንነቱ ይወጣበት ይመስላል እነሱ ሲያደርጉት ልክ ሌላው ሲያደርገው ግን ስህተት የሚመስላቸው ሌላውን ለማጥፋትና ከብልጽግና ጋርም ጭምር ተባብሮ ሌላ ህዝብና ድርጅትን ለማውደም የሚረባረብ የራሱን የጋራ ድርጅት ለመፍጠር እንኳን የማይችል አውራጃዊ ጥላቻ ድል የሚመስለው ስትራቴጂካዊ ወዳጁንና ጠላቱን የማያውቅ በአንድ ጊዜ አብይንም አብንንም ሲደግፍ የነበረ ለግንቦት ሰባት ለሻቢያና ለግብፅ አድሮ የፕሮፓጋንዳ ስራ ሲሰራ የነበረ ከአንድ ዓመት በፊት ከብርሃኑ ጁላ ቢሮ የማይጠፋ ከስድስት ዓመታት በፊት በአስመራ ቤተ የሚመላለስ በታሪኩ አንድም ጊዜ ትክክል ሆኖ የሚያውቅ ባገጠጡ የጥላቻ ጥርሶቹ ሲናከስ ባፈጠጡ የምቀኝነት ጥፍሮቹ ሲዋጭር የሚውል ገንቢ ትችትን ለመቀበል ወኔ የሌለው በሐቅ ላይ በተመሠረተ ሥራ ሳይሆን በፈጠራቸው የፕሮፓጋንዳ ተረቶች የሚመራ ለአማራ ህዝብም ሆነ ለሌላው ኢትዮጵያዊ የሚያስፈራ እርስ በርሱም የማይስማማ ከሌላው ኢትዮጵያ ጋርም ለመነጋገር ለመደራደር የሚያስችል ቁመና የሌለው በዘፋኞችና በስደተኛ አክቲቪስቶች ወዳና ወዲህ የሚደረግ ፖለቲከኞችን ተጫጩ የሚያጠፋና ዝም ለባስማል የሚጥር ግን ደግሞ የራሱን ፖለቲካና የፖለቲካ ኃይል የማይፈጥር አምስት ዓመት ሙሉ አብይን በመደገፍ ባለፈው አንድ ዓመት ደግሞ ድርጅት እንዳይፈጠር በማ ለማድረግ በአብዛኛው የአማራ ህዝብ መከራና የኢትዮጵያ ስቃይ እያበዛ ያለ ነው የሚለውን ብዙዎች ይስማሙበታል በዚህም አግላይና ገፊ በሆነ የፖለቲካ አካሄዱ ከነሱ ጋር የሚሰራ ሳይሆን የአማራን ህዝብ መከራ የሚረዳ ኢትዮጵያዊ እንኳን እንዲቀንስ አድርጎታል ይላሉ አምስት ዓመት ሙሉ የብልጽግናውን አገዛዝ ደግፈው በፈጠሩት ማዓት ሌላው ኢትዮጵያዊ የአማራ ህዝብ በሙሉ የአብይ ደጋፊ ነው ብሎ እንዲጠራጠር አደረጉ አሁን ደግሞ ቅዱስ ሲሉት የነበረውን እርኩስ ነው ይላሉ አብዛኛው የአማራ ልቅ ሲደግፍም ሆነ ሲቃወም መርህና እውቀት የአገር ፍቅርና የህዝብን ጉዳይ ሳይሆን ጥላቻን ብቻ ማዕከል አድርጎ ነው የሚል አንድ ታዛቢ ባለፈው አንድ ዓመትም ይሄው በሚገባ ተጋልጧል ሲል ያክላል በታጣቂ ኃይሉ በኩል ደግሞ በተለይም የብልጽግናን የታችኛውን መዋቅር በፖለቲካዊ ስራዎች የፋኖ ደጋፊና የትግሉ አካል እንዲሆን ከማድረግ ይልቅ እንዲጠቃ መቀስቀሱ መካከለኛውም ሆነ ከፍተኛው ባለሀብት የትግሉ ተባባሪ እንደሆነ የሚያደርግ ፖለቲካ ባለመሰራቱ በአንድ ዓመት ውስጥ የሚፈለገው ውጤት እንዳይመጣ አድርጓል ሲልም ይጨምርበታል አንድ የፌዴራል መንግስት ከፍተኛ አመራር አባል ደግሞ የብልጽግና መንግስት የገቢ መሰብሰብ አቅም እጅግ የተዳከመው በአመራር ክልሉ ጦርነት ምክንያት መሆኑን ያነሳና እንዲያም ሆኖ አሁንም ዋናዎቹ ግብር ከፋዮች የጎጃም ባለሀብቶች ናቸው ይላል ሐሳቡን ሲቀጥልም መንግሥት የአማራ ክልልን የሚወጋው ከአማራ ነጋዴዎች በሰበሰበው ግብር ነው በማለት ያክላል ይህንን ባለሀብት ቢያንስ ግብር እንዳይከፍልና በመንግሥት ላይ ሻጥር እንዲሠራ የሚያደርግ አስተማማኝ ፖለቲካ ሥራ ባለመሰራቱ ይሄኛውን የህብረተሰብ መደብ የትግሉ አካል ማድረግ አልተቻለም የሚሉ አስተያየት ሰጪዎች የሚደመጡትም ከዚህ በመነሳት ነው አንድን ህዝብ ወይም ቡድን መጥላት እውቀትና ድል የሚመስለው ከባለጠመንጃዎቹ ውጭ ያለው የአማራ ፖለቲካ ኃይል የማሸነፍ ታሪክ የለውም ትክክልም ሆኖ ያውቅም የሚል አንድ አስተያየት ሰጪ በበኩሉ ከሶስት ዓመታት በፊት አብይን የነካ እኛን የነካ ነው ብለው ይናገሩ የነበሩ በብልጽግናው አገዛዝ ላይ ትችት የሚያደርሱ ፖለቲከኞችንና ጋዜጠኞችን እንዲገደሉላቸውና እንዲታሰሩላቸው ሲቀሰቅሱ የነበሩት ሰዎች ዛሬ የፋኖ ደጋፊና የአማራ ተቆርቋሪ መስለው የመታየታቸው ምክንያትም ከዚሁ ከአላዋቂነታቸው በመነጨ ነው ካለ በኋላ ያ ከባህር ዳር እስከ ደብረ የሚዘረጋ ባንዲራ ይዘን ካልወጣን ሲል የነበረ ኃይል ዛሬ አማራ መከራው ሲገባ የትገባ ሲል ይጠይቃል የአማራን ህዝብም ሆነ የኢትዮጵያን አንድነት ለመበታተን የተነሱ ገዢዎችን ለማንገስ እግር ላይ ሳይቀር ወድቀው ሲያሸበሽቡ የነበሩ አሸሸ ገዳሚ ብለው ይዘፍኑ የነበሩ ህዝብ አሳስተው ለብልጽግናው ጨካኝ አገዛዝ እንዲመቻቸ ያደረጉ በርካቶች ዛሬ የት እንደደረሱ አይታወቅም ከአንድ ዓመት በፊት ግን የአማራን ህዝብ ከሌላው ጋር ለማባላት ተግተው ይሰሩ ነበር እነዚህ ኃይሎች ለዓመታት የዋይታውስ ደጃፍ ላይ ቆመው ሲጮሁ ዲሞክራሲ የጠማቸው ይመስሉ ነበር የሚሉ አንድ አስተያየት ሰጪ ሆኖም ግን የትግራይ ህዝብ ጥላቻ እንጂ የአማራ ህዝብ ፍቅር ኖሯቸው አያውቅም ይላሉ በእርግጥም ዳያስፖራ በሚል ጥቅል ስም እየተጠራ የብልጽግናዋኑ አገዛዝ ይደግፍ የነበረውና ያ ኖሞር ሲል የነበረው ኃይል ባለፈው አንድ ዓመት የአማራ ህዝብ ሲገደል አንዲት ሰዓት እንኳን ለተቃውሞ መሰለፍ ስለምን አልቻለም ያልናት አንድ አስተያየት ሰጪ መንግስትን ደግፎ ሲሰለፍ የነበረው አብዛኛው ስብስብ የአማራ ዲያስፖራ ነበር ትልና ይህ ኃይል ፖለቲካ የሚመስለው ትግራይን መጥላት ነበር የትግራይ ጉዳይ በፕሪቶሪያ ስምምነት ሲቋጭ እሱ ወደ ስራው ተመለሰ የትግራይ ጉዳይ በድጋሚ ቢነሳ አሁንም ግር ብሎ ብቅል ሲል ትላለች ፖለቲካ ይገባኛል ያገባኛልም ብሎ ላለፉት ዓመታት ኢህአዲግን ለመቃወም ብልጽግናን ለመደገፍ ህወሀትንም ሆነ ትግራይንና የኦሮሞ ነጻነት ሰራዊትን ለማውገዝ ይሰለፍ የነበረው ኃይል ከጥላቻ ውጪ አጀንዳ አልነበረውም የሚሉ አንድ የዲያስፖራ ማኅበር አመራር አባል ይህ ኃይል በተሰደደበት አገር ሳይቀር የእምነት ተቋማትን የከፋፈለ ለኢትዮጵያ ፖለቲካ ዕዳ የሆነ ኃይል ነው በማለት እርባና ቢስነቱን ያነሳሉ ቀጥለውም የትግራይ ዲያስፖራዎች በወገናቸው ላይ የደረሰውን መከራ ለዓለም ለማሳወቅ ሲሰለፉ ሲያንጓጠጥና ለአብይ ድጋፍ ማልዶ ሲሰለፍ የነበረው ይኸው ኃይል የብልጽግናው መንግሥት እርዳታና ብድር እንዳያገኝ ጫና ለመፍጠር ባይሰራ እንኳን ቢያንስ የአማራ ህዝብ መገደሉን ለማሳወቅ እንዴት አንድ ቀን ያጣል ይላሉ እናም የባለፈው አንድ ዓመት ያጋለጠው ይህንን ዲያስፖራ ነው ሲሉም ያጠቃልላሉ አንድ ነባር ፖለቲከኛ ደግሞ ዲያስፖራው ካለፈ ስህተቱ የማይማር ጩኸትና ጥላቻ እንጂ ለሀገርና ለህዝብ የሚጠቅም ጉዳይ የሌለው መሆኑ የተረጋገጠበት ዓመት ነው ብለውታል የሚጠበቅበት ዲፕሎማሲ ነበር ካሉ በኋላም ጠንካራ ዲፕሎማሲ ቢሰራ ኖሮ ይህ የአይምኤፍ ገንዘብ ተሰጥቶ መንግስት የጦር መሳሪያ መሸመቻ እንዲያገኝ አይደረግም ነበር ይላሉ የፋኑ ኃይሎች ባደረጉት ትግል ገዝግዘው ያዳከሙት የብልጽግናው ካዝና በና አይምኤፍ መልሶ ሲፈረጥም ዲያስፖራው ቆሞ ይመለከታል ሲሉም ቁጭታቸውን ያክላሉ በሚዲያና በፕሮፓጋንዳው መስክ የተሰማራው ኃይልም ከዚህ የተለየ አይመስልም ስለዚህኛው ኛው ጉዳይ እየጠየቅናቸው ናቸው አስተያየት ሰጪዎች ሀሳባቸው ሲጨመቅ ለአማራ ህዝብም ሆነ እንደግፈዋለን ለሚሉት ትግል ወዳጅ የሚያበዛ ሳይሆን ጠላትን የሚያበረክት ፕሮፓጋንዳ ሲያሰራጩ ከመክረማቸው በተጨማሪ በሳንቲም ተጣልተው ሲነታረኩ የሚውሉ በታጣቂ ኃይሉም ሆነ በህዝብ ላይ አውራጃዊነት እንዲስፋፋ የሚያደርጉ የሚዲያ ስራ ልምዱም እውቀቱም ሆነ ትምህርቱ የሌላቸው ቲክቶክና ቴሌግራም ላይ እና ቴሌቪዥን ላይ ተቀምጠው ግለሰቦችን ማብጠልጠል ትግል ነው ብለው የሚያምኑ ስትራቴጂክ አጀንዳ ቀርጾ መስራት የማይሆንላቸው መሆናቸውን ያሳዩ ናቸው የሚል መልእክት አለው ሌላው ቀርቶ መንግስት የገደለውን የአማራ ሲቪልና ያወደመውን መሰረተ ልማት መዘገብ ትግሉን ያቀዘቅዘዋል ብለው የሚያምኑ ኋላ ቀሮች ናቸው የምትል አንዲት ዲያስፖራ የሚዲያ ባለሙያ የታሰሩ ሰዎች ስለሚደርስባቸው በደል የሚዲያ ሽፋን መስጠት በዚያ ሰፈር የተወገዘ ነው ትላለች እናም የአማራ ህዝብ መከራ የገቢ ምንጭ የሆነላቸው በርካታ ኃይሎች ይኸው ስቃይ እንድራዘም መከፋፈሉም እንዲሰፋ የአማራን ትግል ሌሎች ኢትዮጵያውያን እየተጠራጠሩትና እየጠሉት እንዲሄዱ እያደረገ ነው ካለች በኋላም የአማራ ፖለቲካዊ ማህበረሰብ ታቻምና ለአብንም ለአብይም ከዚህ በፊት ለሻቢያም ለግንቦት ሰባትም ለቅንጅትም ለአንድነትም ለመድረክም ለኢህአዲግም ይሰሩ ለነበሩ መርሄለሽ የፕሮፓጋንዳ ሰዎች በተደጋጋሚ እድልና ጆሮ መስጠቱ በራሱ የሚገርም ነው ትላለች ሰዎቹ በተገለባበጡ ቁጥር እየተገለበጠ የሚከተላቸው ፖለቲካዊ ማህበረሰብ ጥላቻ ውጭ አጀንዳ እንደሌለው ያስረድሃል የምትለው ይቹ አስተያየት ሰጪ እነዚህ ኃይሎች ለአማራ ህዝብ ካላቸው ፍቅር ይልቅ ለሌላው ያላቸው ጥላቻ የሚልቅ የዚህ ችግር ተፈቶ ሰላም በሆነ በማግስቱ የገቢ ምንጫቸው እንደሚደርቅ የተረዱ በሰው ነፍስ የሚነግዱ ናቸው ስትል ትሞግታለች እነዚህን ኃይሎች የአማራ ሞነ የኢትዮጵያ ዳዎች ናቸው የሚል አንድ የፋኑ አመራር አባል ደግሞ ከሌሎች ኢትዮጵያ ኃይሎች ጋር ስለመስራት ማውራት በአንዳነት ነው ብሎ የሚያስብ ልሂቅና ፖለቲካዊ መንጋ እንዲፈጠር አበክረው የሚሰሩት እነዚህ ናቸው ይላል ድልን መቆጣጠር ደስታን ማስተዳደር የማይችለው አብዛኛው አማራ ነኝ ባይ ልሂቅ ችግር ሲፈጠርም ገመናውን ደብቆ ለመፍታት የማይጥር መሆኑም ባለፈው አንድ ዓመት ታይቷል የሚል አንድ በሰሜን አሜሪካ የሚኖር ኢትዮጵያዊ አምና በዚህ ወቅት ፋኖ ስልጣን የያዘ መስሏቸው ስሜታቸውን መቆጣጠር የተሳናቸው ሰዎች በዙሪያችን ነበሩ ሲል ያስታውሳል ባለፈው አንድ ዓመት በአማራ ክልል የፋኖን ትጥቅ ትግል ተከትሎ የተጋለጠውና የተረጋገጠው የልሂቁ ፖለቲካ የህዝቡ የዲያስፖራውና የመንግስት ሁኔታ ከሞላ ጎደል ይህንን ይመስላል መልካም ሁሉ መመኘት በዚሁ እንሰናበታለን